እንዴት ነው አሻራ አቴንዳንስ ማኔጅመንት ሶፍትዌር ለዩዘር ዲፓርትመንት ክሬት የሚደረግ? ያ ማለት በስራችን ያሉ የስራ ክፍሎችን የሰራተኛን ዳታ እንዴት እናስገባለን ወይም እንመዘግባለን የሚለውን እናያለን ማለት ነው። እንደምታዩት ይሄ ነው ዲቫይሱ። በባለፈው የሰራውላችሁ ከፒሲ ጋር እንዴት ኮኔክት አድርገን ኮሚኒኬት እንዲያደርጉ ማድረግ እንችላለን የሚለውን ሰርች የላችኋለሁ። ሊንኩን ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ እዛ ቸክ ማድረግ ትችላላችሁ። እንዲሁም ደግሞ ሶፍትዌሩን ቴሌግራም ቻናል ላይ እንዲሁም ደግሞ ጉግል ድራይቭ ሊንክ አስቀምጥላችሁ ላችኋለሁ ከዛ ዳውንሎድ ማድረግ ትችላላችሁ። አንዳንድ ጊዜ ሲዲ አይሰራም አብሮት የመጣው ለኢስተርን ታይም ዞን የሚሰራ እንዲሁም ደግሞ ለኢትዮጵያውያን ኮምፈርቴብል የሆነ ሶፍትዌር ነው ማለት ነው። እሱን ዳውንሎድ ማድረግ ትችላላችሁ ማለት ነው። ስቴይ ኮኔክትድ ኤንድ ክሬቲቭ ሌትስ ጎ። ያው እንግዲህ በቪዲዮ መግቢያ ላይ እንደነገርኳችሁ ማለት ነው ባለፈው የሰራሁት ያው ዲቫይሷን እንዴት ኮኔክት እንደምናደርግ ነበረ። ያው ለዛሬ ደግሞ እንደምታዩት ይህን ሾርት ከት ነው ክሬት የሚያደርግላችሁ ሶፍትዌሩን ከጫናችሁት በኋላ አቴንዳንስ ማኔጅመንት የሚል ነው ለኢስት አፍሪካ የሚሆን ነው። ስለዚህ እሱን ደብል ክሊክ አድርጌ ያስጀምረዋል ማለት ነው። ኦኬ ደብል ክሊክ አድርጌ ከገባው በኋላ ይሄ ነገር ይመጣል ማለት ነው። ከዛ ኦኬ ለዋሉ ማለት ነው። ያው ስትገቡ እንደዚህ ብሎ ነው የሚመጣላችሁ። ይሄ ኢንተርፌስ ነው የሚመጣላችሁ። ስለዚህ ይሄኛውን ምን እናደርጋለን ማለት ነው፣ ኮኔክት ዲቫይሱን ከመረጥን በኋላ ኮኔክት እንለዋለን። እዚህ ጋር ብዙ ዲቫይስ ቢኖረን በየፍሎሩ ዲቫይስ ቢኖረን የአሻራ አቴንዳንስ ማኔጅመንት ሶፍትዌሯ ዲቫይሷ ቢኖር እዚህ ጋር ማስገባት ይቻላል ማለት ነው። ያ ማለት አድ ዲቫይስ እያለን ባለፈው እንዳየ ነው እንደዛ አድ ማድረግ ይቻላል ማለት ነው። ለዛሬ ግን የማሳያችሁ ዩዘር ዲፓርትመንት እንዴት ክሬት እንደሚደረግ ነው። በባለፈው ቪዲዮ እንዴት ኮኔክት እንደሚሆን የሰራ ነው ቪዲዮ አለ። ሊንኩን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ፣ እዛ ማየት ትችላላችሁ። ኮኔክት ልበ ነው። እንደምታዩት አሁን ኮኔክት ዳለ የራሱ ወደ አረንጓዴ ተቀየረ። ስታተሱ ኮኔክትር ነው። እንደምታዩት እዚህ ጋር ዲቫይስ ዋን ማመጣ ሴሪያል ነንበሩን እዚህ ጋር እንደምታዩት ሰክሰስን ኮኔክቲንግ ምናምን ነገር አለ ማለት ነው። ስለዚህ ዲቫይሳችን ኮኔክት አድርጎና ማለት ነው። ከዚህ በመቀጠል ምንድነው የምናደርገው እዚህ ሜንቴናንስ ኦፕሽን የሚለው ላይ እንገባለን ማለት ነው። እዚህ ከገባን በኋላ ዲፓርትመንት ሊስት አለ፣ ኢምፕሎይ ሜንቴናንስ አድሚኒስትሬቲቭ የሚላለ ማለት ነው። ስለዚህ የት እገባለሁ ማለት ነው? ዲፓርትመንት ሊስት የሚለው ላይ እገባለሁ ማለት ነው። ወይንም ደግሞ በሌላ አማራጭ እዚህ ጋር እንደምታዩት ዲፓርትመንት ሊስት የሚለው አማራጭ ላይ መግባት ይቻላል ማለት ነው። ስለዚህ ምን አድርጋለሁ? እዚህ ይመጣና ዲፓርትመንት ሊስት እገባለሁ ማለት ነው። እንደምታዩት አሁን እዚህ ጋር ምንም አይነት ዲፓርትመንት የለም። ስለዚህ ምን አድርጋለሁ ማለት ነው? ፕላስ ምልክቱን ነካና ዲፓርትመንት ክሬት አደርጋለሁ ማለት ነው። ስለዚህ ፕላስ ሁሉም ካሁና ያሉትን የስራ ክፍሎች አስገባለሁ ማለት ነው። ለምሳሌ እኔ ጋ አውቶሜሽን ቴክኖሎጂ አንድ ኦኬ፣ ከዚህ በላይ መጣፍ አይችልም መሰለኝ። ኤንድ ኢነርጂ ማኔጅመንት ለዋለሁ ማለት ነው። ኦኬ ለዋለሁ። ከዛ አሁንም እዚህ መጣና አድ ለዋለሁ። ከዛ አይሲቲ ኦኬ። ከዛ አሁንም አድ አናዘር ከዛ አሁንም ቀጣይ ኤች አር አሁንም ቀጣይ እዚህ ጋር ቢሊንግ ፋይናንስ ሌላም ካለ ላው ስለዚህ እንደምታዩት አሁን እዚህ ጋር እነዚህን ዲፓርትመንቶች ክሬት አደረጉ ማለት ነው። ከዛ ቀጣይ ምንድን ነው የምናደርገው በእያንዳንዱ ክፍል ውስጥ ያሉትን ሰራተኞች እናስገባለን ማለት ነው። ኦኬ ዲፓርትመንቶችን ክሬት አድርገን ጨርሰናም ማለት ነው አሁን ላይ። ስለዚህ ቀጣይ ምንድን ነው የምናደርገው ዩዘር አክሴፕት እናደርጋለን፣ ወይም የዩዘርን ዳታ የሰራተኛውን ዳታ ወደ ሲስተም እናስገባለን ማለት ነው። ያንንም ለማድረግ እዚህ ጋር ሶስት መንገዶች እንጠቀማለን። የመጀመሪያው ኤምፕሎይ የሚለው ላይ ገብተን ሰራተኛውን እዚህ ጋር በየዲፓርትመንቱ ማስገባት ነው። ሁለተኛው አማራጭ አሁንም እዚህ ጋር ዲፓርትመንት ሊስት የሚለው ላይ ገብተን በየዲፓርትመንቱ ዩዘሮችን አድ ማድረግ ይቻላል። ሶስተኛው አማራጭ ደግሞ እዚህ ኤምፕሎይ የሚለው ላይ ገብተንም እንደዚሁ ማድረግ ይቻላል ማለት ነው። ስለዚህ ኤምፕሎይ የሚለው ላይ ኤምፕሎይስ የሚለው ላይ እገባለሁ ማለት ነው። ያው እንግዲህ እንደምታዩት ዲፓርትመንቶች እነዚህ ያሉ ማለት ነው። ከዛ እዚህ ጋር አካውንት ነበር እናስገባለን፣ ጾታ እንመርጣለን፣ እዚህ ጋር ዜግነት እናስገባለን፣ ታይትላቸው ወይም የስራ ማድረጉ ማለት ነው። ኦኬ እዚህ ጋር ዴት ኦፍ በርዛችንን እናስገባለን ማለት ነው። የሰራተኛውን በርዝ የተወለደበትም ማለት ነው። እሺ እንደዚህ እናድርገው። ካርድ ነምበር እንግዲህ በየሶፍትዌሩ እንደ ኢንተርናሽናል ስለሚሰራ እንደ ኢስት አፍሪካ ይለያያል ማለት ነው። ስለዚህ እዚህ ጋር እኔ ማስገባለሁ ማለት ነው።
ኦፊስ ቴሌፎን ነምበር የቢሮ ስልክ ካላችሁ ማለት ነው 058 ምናምን ምናምን 058 178 ምናምን ብላችሁ ታስገባላችሁ ማለት ነው። እዚህ ጋር ዩዘር ሌብላችሁንም ታስገባላችሁ ማለት ነው። ያ ማለት ፕሪቪሌጅ ሌብላችሁ ዩዘር ነው ወይስ ሰራተኛ ነው ሱፐርቫይዘር ነው ኢንሮር ነው የሚለውን እናስገባለን ማለት ነው። ኦኬ ስለዚህ ኢንሮለር ኦኬ እዚህ ጋር ዩዘር እንለዋለን ማለት ነው። ከዛ እዚህ ጋር እንደምታዩት ዴት ኦፍ ኢምፕሎይመንት ማለት የተቀጠረበትን ዴት እናስገባለን ማለት ነው። ከዛ በኋላ ሞባይል ነምበር 09 ብላ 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 እናስገባለን። እዚህ ጋር ደግሞ ፎቶአችንን ሎድ አድርገን እናስገባለን ማለት ነው። እዚህ ጋር ስካንም አድርገን ማስገባት ይቻላል ማለት ነው። ወይንም ደግሞ እዚች ላይ እንመጣና ብሮዝ እናደርጋለን ማለት ነው። ያዘጋጀውታለን ኦፕን እንለዋለን ማለት ነው። ኦኬ ፎቶውን አስገባን ማለት ነው። ቀጣይ እዚህ ጋር ማኔጅ የሚደረገው በማን ነው ብያለሁ፣ በኤችአር ክሬት አድርጌያለሁ ማለት ነው። ከዛ ምን አድርጋለሁ እዚህ ጋር ከጨረስኩ በኋላ ኮኔክት ዲቫይስ እለዋለሁ ማለት ነው። ኦኬ እንደምታዩት ሰክሰስ ኢን ኮኔክቲንግ ዲቫይስ አለ ማለት ነው። ስለዚህ ኦኬ እለዋለሁ ማለት ነው። ፊንገር ዲቫይስ። ከዛ በኋላ ምን አደርጋለሁ ማለት ነው፣ ኢንሮል እለዋለሁ ማለት ነው። ኢንሮል ስለው አሁን እዚህ ጋር እንደምታዩት ፊንገር ፕሪንት እዚህ ጋር ምን አማራጭ መጣ ማለት ነው፣ ፊንገር ፕሪንት ሬጅስትሬሽን ወይም ፕሊስ ሰሌክት ዘ ፊንገር አለ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው፣ ራይት ነው ሌፍት ነው የሚለውን እዚህ ጋር ከአምስቱ ጣታችን እንመርጣለን ማለት ነው። ስለዚህ አውራ ጣቴን የኛውን ልምረጥና ያ ማለት የቀኝ አውራ ጣቴን የመረጥኩት ራይት ብያለሁ ማለት ነው። ስለዚህ ይቺ ዲቫይስ ዋጋ መጣና ይህን የግራ የቀኝ አውራ ጣቴን አስቀምጣለሁ ማለት ነው። እንደዚህ ኦኬ፣ እንደዚህ ሳስቀምጥ ያው እንደምታዩት አንድ አለ ማለት ነው። ኦኬ አሁን ቀጥ እያነሳና አስገባ እንጣለ ማለት ነው። ሁለት ያው እንደምታዩት ከዛ ነው። ኦኬ አስቀምጣለሁ፣ አንድ ሁለት ሶስት። እንደምታዩት ሰክሰስ አለ ማለት ነው። እዚህ ጋርም እንደምታዩት ሶስት አለ ማለት ነው። ስለዚህ አረንጓዴ አበራልን ማለት ነው እንደምታዩት። ስለዚህ አሁን አንድ ዩዘር አስገባን ማለት ነው። ስለዚህ ምን እለዋለሁ ማለት ነው ሲጨርስ ኦኬ እለዋለሁ ማለት ነው። ስለዚህ ይህ ሰራተኛ በአግባቡ ሬጅስተር አደረገን ማለት ነው። እንደምታዩት አሁን እዚህ ጋ ባይሲቲ ስር አንድ ሰራተኛ አመጣልኝ ማለት ነው።